በኮሮና ቫይረስ ከፍተኛው የሞት ቁጥር ያስመዘገቡ አገራት ጣሊያን 13155 ስፔን 9387 አሜሪካ 5116 ፈረንሳይ 4043 ቻይና 3316 ኢራን 3036 ዩናይትድ ኪንግደም 2357 እየሰማን ያለነው ዓለምን እያስጨነቀ ብዙዎችን ወደ ሞት እየወሰደ ስላለው ኮሮና ቫይረስ ነው። እናስተውል፣ ነገ ጤና ኖሮን ልናገኛቸው የምንችላቸውን ነገሮች እንርሳቸው። አስገዳጅ ሁኔታ ካልገጠመን በቀር ከቤት አንወጣም። ርቀታችንን እንጠብቅ። ሰላምታችን በረከት ይሁን። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ዋላችኋል? ይህ ኑሮ በዘዴ ነው። ፈጣን መረጃዎች እንዲደርሶት ቻናላችንን ሰብስክራይብ ያድርጉ። ስለሚያደርጉ ከልብ አድርገን እናመሰግናለን። በኮሮና ቫይረስ የተያዘው የሲኤንኤን ጋዜጠኛ ሰራይን ከቤት ሆኜ እሰራለሁ ብሏል። ሲኤንኤን ቴሌቪዥን ኩዋሞ ፕራይም ታይም ሾው አዘጋጁ ክሪስ ኩዋሞ ኮሮና ቫይረስ ቢያዝም ሰራይን ከቤት ሆኜ እቀጥላለሁ ብሏል። እውነትም ለመናገር ቫይረሱ እንዳለብኝ ሳውቅ ማመን ነው የከበደኝ። ሰሞኑን ቫይረሱ ካለባቸው ሰዎች ተገናኝቼ ነበር ማለት ነው። ይሄ ደግሞ ለበሽታው አጋልጦኛል። ሰውነቴ ብርድ ብርድ ይለዋል። ሳልና ትኩሳት አለብኝ። አተነፋፈሴም ጥሩ አይደለም። ልጄ ላይና ሚስቴ ላይ አስተላልፌ ብሆን ኖሮ ከበሽታው ይበልጥ ያመኝ ነበር። ስራዬን ከቤቴ ባለ ስቱዲዮ አስተላልፋለሁ ሲል የኒውዮርኩ ገዢ አንድሪ ኩዋሞ ወንድም የ49 ዓመቱ ጋዜጠኛ ክሪስ ኩዋሞ ተናግሯል። አሜሪካ ውስጥ በኮሮና ቫይረስ ምክንያት የጦር መሳሪያ ገበያው ደርቷል። ለስኳርና ጨው መሰለፍ አንድ ነገር ነው። ለዘይትም እንዲሁ። ለጭንብልና ሳኒታይዘር ጊዜው ነው። አይደንቅም። ለጦር መሳሪያ ሰልፍ ሲባል ግን ግራ ነው። ለዚያም ኮሮና ቫይረስን ተከትሎ። የኮሮና ቫይረስ ወረርሽኝ እንዴት የጦር መሳሪያ ገበያን ሊያሞቅ እንደሚችል ለተንታኞችም የሚመች ጉዳይ አልሆነም። ከቅርብ ጊዜ ወዲህ አሜሪካ አንዳንድ ግዛቶች የሆነው ግን ይኸው ነው። ኮሮና ቫይረስ ዜጎች በርካታ የጦር መሳሪያ እንዲገዙ ምክንያት ሆኗልና ነው የተባለው። እንዲያውም የሽጉጥ ገበያው ደርቷል፣ በ300 እጅ ጨምሯል ነው የሚባለው። የምጣኔ ሀብትና ገበያ ተንታኞች ነገ ምን ይፈጠር ይሆን የሚል ፍርሃት የወለደው ጉድ ነው ይላሉ። ፍርሃት ለአሜሪካውያን ምንጊዜም ከጦር መሳሪያ ግብይት ጋር እንደሚያያይዝ ቀደምት የታሪክ ሰበዞችን እየመዘዙ ጭምር ያስረዳሉ። ኮሮና ቫይረስን ጦር መሳሪያን ግን ምን አገናኛቸው? በኦሃዮ ግዛት የሽጉጥ ጉሊት ገበያው ደርቶ እንዲያውም እጥረት አጋጥሟል የሚሉ ዘገባዎች መውጣት ከጀመሩ ሳምንታት ተቆጥረዋል። አንድ የሽጉጥ ቸርቻሪ የደንበኞቻችን ፍላጎት ልናሟላ አንቻልንም ሲል አማሯል። ባላባም ባለፈው ሳምንት ተመሳሳይ የፍላጎት ንረት አጋጥሟል። ላሪያት የተባለ በኖርዝ ኮሮላይ ትልቅ የሽጉጥ መደብር ባለቤት ለዘጋርዲያን ጋዜጣ እንደተናገረው አሁን የተመለከተው የጦር መሳሪያ ሸመታ ምናልባትም በ61 ታሪኬ ሁለተኛው ትልቁ ነው። እንዲህ ያለ ጉድጭ አይቼ አላውቅም ብሏል። ኬሪ ብራድሊ የተባለው በአለባማ ግዛት ሽጉጥ ቸርቻሪ በበኩሉም አከፋፋዮችን በቂ የጦር መሳሪያ ሊያቀርቡልኝ አልቻሩም ሲል የደንበኞቹን ፍላጎት ማሟላት እንዳልቻለ ለአልጀዚራ ጋዜጠኛም ተናግሯል። ለምን ገበያው በኮሮና ቫይረስ ጊዜ የጦፈ ይመስላል ተብሎ የተጠየቀው የሽጉጥ ነጋዴው ኬሪ መልሱ ከጥይት የፈጠነና እንደ ጥይት አጭር ነበር። ፍርሃት፣ ሎስ አንጀለስ የሽጉጥ መደብራችን በድጋሚ ከፍታለች። በአሜሪካ የተለያዩ ግዛቶች ሕግ በሚፈቅድላቸው መሰረት የተለያዩ መመሪያዎችን አውጥተው ወረርሽኙን ተከትሎ የንግድ እንቅስቃሴዎች እንዲቆሙ፣ የሰዎች ዝውውር እንዲገታ፣ የዜጎች ጥግግነት እንዲቀር፣ የጋርዮሽ መስተጋብር እንዳይኖርም ተደርጓል። በአመዛኙ ሆኖም የመድኃኒት ቤትን የመሰሉ ለሕይወት እጅግ አስፈላጊ ገበያዎች አይዘጉም፣ ክፍት ሆነው ይቆያሉ። አንዳንድ ግዛቾች ታዲያ ከሁነኛ ለሕይወት እጅግ አስፈላጊ ከሚባሉ ገበያዎች ዝርዝር ውስጥ ልክ እንደ መድኃኒት ቤት ሁሉ የጦር መሳሪያ መደብሮችም ደምረዋቸዋል።
በአሜሪካም ውስብስብ ፖለቲካ ውስጥ እጃቸው ረጅም እንደሆነ የሚነገርላቸው የጦር መሳሪያ አምራቾችና ሻጮች ማህበር በበኩሉም ዜጎች በዚህ ኮሮና ቫይረስ ዘመን እጅግ አስፈላጊውና ከእጃቸው ሊያጡት የማይገባው አንድ ነገር ቢኖር የጦር መሳሪያ ነው እያሉ ይወተውቱታል። እንዲያውም የሽጉጥ ገዢዎችን ቅድመ ታሪክ የሚመረምረው የፌባ የአሰራር ሂደቱ ጎተት በመሆኑ የደራውን ገበያ አቀዛቅዞብኛል ሲል ነው ማኅበሩ ቅሬታውን ለኒውዮርክ ታይምስ ጋዜጣም የገለጸው። አሃዮ፣ አሊያናና ሚቺጋን ግዛቶች የጦር መሳሪያን ጥይትን ወሳኝና መሠረታዊ ሸቀጥ በሚል ከነ ፓስታና መኮሮኒ ተርታ ሊመድቡት ምንም አልቀራቸውም። ኒውዮርክ፣ ኒውጀርሲ እና ማሳቹስ ግን ይህንን ሂደት አልተከተሉም። በሎስ አንጀለስ ደግሞ የእኛን የዘይትና የስኳር ወረፋዎችን የሚያስንቁ ሰልፎች በጦር መሳሪያ መደብሮች በር ላይ መታየታቸው ዜና ሆኗል። የአውራጃው የፖሊሶች አለቃና የፖሊስ ኃላፊ ነገሩ ትክክል አይደለም፣ አሁኑ ሰልፉን በትኑና ቤታችሁን ዘግታችሁ ቁጭ በሉ የሚል ቀጭን ትዕዛዝ ቢያስተላልፉም የአካባቢው አንድ የሕግ ሰው የሽጉጥ መደብሮች ክፍት መሆን አለባቸው፣ መብትም ነው በማለት ጉዳዩ ሲያከራክር ቆይቷል። ኋላ ግን በፌዴራል አንድ ሰነድ ላይ መሳሪያዎች በአስፈላጊ ቁሳቁሶች ዝርዝር ውስጥ በመካተታቸው ውሳኔው ተቀልብሶ መደብሮች ተከፍተዋል። በፌዴራል መንግስቱ የወጣው መመሪያም ሽጉጥና ተያያዥ መሳሪያ መለዋወጫም ንግድና ግብይቱን ለዜጎች እጅግ አስፈላጊ በሚል ፈርጆታል። እኚህ የሎስ አንጀለስ አውራጃ የፖሊስ ኃላፊ ታዲያ ይህ የፌዴራል መመሪያ ተፈጻሚነቱ አስገዳጅነት ባይኖረውም ብሔራዊ አቅጣጫን ስለሚያስቀምጥ ምን ማድረግ እንዳለብን አመላካች ነው ብለን ወስደነዋል። ስለዚህም የዘጋናቸውን መደብሮች መልሰን ከፍተናል ብለዋል ለቢቢሲ። የፖሊሶች አለቃና የአውራጃው የጸጥታ ኃላፊ አሌክስ ቪላኖቫ ከዚህ የፌዴራል መመሪያ ቀደም ብሎ በሽጉጥ መደብሮች አካባቢ ይታይ የነበሩን የሰዎች ትፍግፍግና የገበያ ሽሚያ በማየት ኮቪድ-19 እንዳይሰራጭ በሚል ነበር መደብሮቹ ይዘጉ የሚል ቀጭን መመሪያን ያስተላለፉት። የጦር መሳሪያም አሜሪካንን በኮቪድ-19 አይታደጋትም ብለዋል። ነገሩ ያብከነክናቸው ጆን ፌልብላት የተባሉ የአንድ የጸረ ጦር መሳሪያ ማኅበር ፕሬዝዳንት ለኒውዮርክ ታይምስ ሰውየው የሚመሩት ማኅበር ዜጎች እንዲህ በሽሚያ ጦር መሳሪያ መሸመታቸውን አልወደደውም። ይህንኑ የማኅበሩ ስጋት የሚያረጋግጡ ክስተቶች ገና ከአሁኑ መታየታቸው አልቀረም። ለምሳሌ በአልፋሬታ ጆርኒያ አንድ ግለሰብ የፊት ጭንብልና ጓንት ያጠለቁ ሁለት ሴቶች ላይ ሽጉጡን መዥርጦ አድርጎ በማውጣት ግንባራቸው ላይ በመደገኑ ፖሊስ አስሮታል። ግለሰቡ ምን ነው በሰላም ሲባል ይህን ያደረግኩት ኮሮና ቫይረስን ሊያስተላልፉብኝ ይችላሉ ብዬ በመስጋቴ ነው ሲል ለፖሊስ ቃሉን ሰጥቷል። በኒው ሜክሲኮ ግዛትም እንዲሁ የኮሮና ቫይረስን ወረርሽኝ ተከትሎ አንድ ግለሰብ አዲስ በገዛው ሽጉጥ የአክስቱን ልጅ ተኩሶ አቁስሏታል። የጸረ ጦር መሳሪያ ጎትጓቶችም ድሮም የፈራ ነው ይህንን ነበር እያሉ ነው። ዜጎች በበቂ ሁኔታ በተለይ ጀርባቸው ሳይጠና በተለይ በቂ ስልጠና ሳይኖራቸው በሆይሆይታና በፍርሃት ተነርተው የጦር መሳሪያ ሲሸምቱ ጣጣው የሚተርፈው ዞሮ ዞሮ ለዜጋው ነው ይላሉ። አንዳንድ የአሜሪካ ግዛት ገዢዎች የጦር መሳሪያ መሠረታዊ ፍጆታ አይደለም፣ የሽጉጥና ጥይት ገበያው በኮሮና ቫይረስ ምክንያት መዘጋት አለበት በማለታቸው ፍርድ ቤት መጥሪያ እየደረሳቸው ነው። የዜጎችን መብት ተጋፍተዋል በሚል ለምሳሌ በፔንሲልቬኒያ ተፈጥሯል። የግዛቲቱ ገዥም ወልፍ የሽጉጥ መደብሮች ከመሠረታዊ ፍጆታ አይመደቡም፣ በኮሮና ቫይረስ ምክንያት መዘጋት አለባቸው በማለታቸው ፍርድ አደባባይ ቆመዋል። ኋላ ግን ፍርድ ቤት የለም ገዢው ልክ ብለዋል ቢልም እርሳቸው ደግሞ መልሰው የራሳቸውን ውሳኔ ቀልብሰው በሉ ግዢን ስትፈጽሙም ተራርቃችሁ ቁሙ በሚል መደብሮቹ ክፍት ሆነው እንዲቆዩ ወስነዋል። ኒውዮርክ ታይምስ በጦር መሳሪያ ገበያ መድራት ዙሪያ በሠራው ትኩስ ዘገባ ለግብይቱ መጨመር ዋቢ ካደረጋቸው ተጨባጭ ክስተቶች አንዱ የተኩስ ልምምድ ትምህርት ቤቶች መቀበል ከሚችሉት በላይ በተመዝጋቢ መጨናነቃቸው ነው ሲል ቢቢሲ ዘግቧል። ይህ ኑሮ በዘዴ ነው።